ሰላም ሰላም ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ልዩ የመረጃ ጥንቅራችን እንደው ተጀምሯል። ለዛሬ ታህሳስ 21 ቀን 2014 ዓ.ም ተመረጠ የሸገር ታይምስ የመረጃ ጥንቅራችን የተዘጋጀው። ከሰሞኑ አነጋጋሪ ሆኖ በበርካቶች ዘንድ በንዴትና በቁጭት ስሙ እየተጠራ የሚገኘውን ፖለቲከኛ ልደቱ አያሌን የተመለከተ ጉዳይ ይሆናል። አቶ ልደቱ በድጋሜ ካፈርኩ አይመልሰኝ በሚል ብሂል ለህዋት ጥብቅና ቆሞ ተከስቷል። ለመሆኑ አቶ ልደቱ ህዋትን በዚህ መጠን ለመደገፍ በሚሊዮን የሚቆጠሩ ንጹሃን ዜጎችን ያጉሳቆለ፣ በመቶዎች የሚቆጠሩ ወጣቶች እንዲረግፉ የእብሪት ጦርነት የከፈተ፣ በቢሊዮን የሚቆጠር ንብረት እንዲዘረፍና እንዲወድም ምክንያት የሆነ፣ ኢትዮጵያ ለማፍረስ በይፋ የታወጀ አጀንዳ ይዞ ከሚንቀሳቀስ የህዋት ቡድን እግር ስር የተገኙበት ምስጢር ምን ይሆን? አበበግራውና ጋዜጠኛ መሳይ ኮንን አቶ ልደቱ ከሰሞኑ የህዋት እግር ስር ተወጥፎ የመገኘታቸው ምስጢር እንደሚከተለው እናገራቸዋል። በሁለቱ ጋዜጠኞችና አክቲቪስቶች አገላለጽ አቶ ልደቱ ለህዋት ጥብቅና ሲቆሙ እነጌታቸው እነ ዶክተር ደብረጽዮን ደንግጠዋል። እኛም ለህዋት በዚህ መጠን ልንከራከር ጥብቅና ልንቆም አንችልም ሊሉ እንደሚችሉም ይገመታል ባይ ናቸው። ለማንኛውም ወደ መረጃ ጥንቅራችን እናሸጋግራቸው። ተወልደቱ ኢትዮ 360 ከተባለ በበርካቶች ዘንድ የህዋት የአማርኛ ክንፍ ሚዲያ ነው በሚል የተገለጸ ከሚገኘውና እና ኤርሚያስ ለገሰ ከዚህ ባለፈም እና ሀብታማው ያለው በሚዘውሩት መገናኛ ብዙሃን ላይ ካደረጉት ቃለ ምልልስ በጭረፍታ የበርካቶች መነጋገሪያ ነጥብ የሆነው ጉዳይ እናገራቸው። አቶልደቱ አይናቸውን በጨዋጥበው ካፈርኩ አይመልሴ ብለው ተከታዩን ሐሳብ ሲሰነዝሩ 110 ሚሊዮን የኢትዮጵያ ህዝብ እርግማኑ እስከ 7 ትውልድ ድረስ አይሸጋገርም ወይ ብለው እንዴት እንዳላፈሩ አስደናቂ ሆኗል። ከአንድ ሰዓት በላይ በዘለቀው በዚህ ቃለ ምልልስ የበርካቶችን ደም ያፈላው አገላለጻቸው ተከታዩ ነው። አቶ ልደቱ በጥላቻ ወድቀናል ይላሉ። እንዴት ነው ለህዋት ወይንም ለቲፒኤልኤፍ ለአንድ ድርጅት ያለን ጥላቻ ወይንም ለአንድ ማህበረሰብ ያለን ጥላቻ ሰላማችንን የሚያሳጣን ከሆነ በመቶዎች የሚቆጠር ህዝብ የሚያሳጣን ከሆነ ታሪካዊ የሆነውን የትግራይን ህዝብና ትግራይን ከኢትዮጵያ የሚያሳጣን ከሆነ ከዚያም አልፎ አጠቃላይ ሀገራዊ ህልውናችንን የሚያሳጣን ከሆነ ጥላቻ ይብቃንም ማለት የማንችለው እንዴት ነው ሲሉ አይኔን ግንባር አድርገው ብለው ይጠይቃሉ። የጥላቻ ስሜታችንን እኮ ለማርካት ሀገርም ህዝብም ግድል ይግባ ያልንበት ወቅት ነው ይላሉ። ማን እንዲህ እንዳለ የማይታወቅ ቢሆንም ኢትዮጵያውያኖች ማፈር ካለብን በዚህ ወቅት ነው ማፈር ያለብንም ይላሉ። እውነቴን ነው። ይህ ጉዳይ አጠቃላይ ማህበራዊ ፋብሪኩን ወይንም ኢትዮጵያንን የሚያስተሳስረውን ጉዳይ ነው ይናደው። በቀላሉ መልሰን እንዳንገናኝ አንድ ሆነን እንዳንቀጥል ይሆን ነው። ለዚህ ነው የሻቢያ የኢሳያስ አፈወርቂ የእድሜ ልክ ምኞት ተሳክቶለታል፣ ተጠቅሟልም የትግራይና የአማራ ህዝብ ዛሬ እየተዋጋ የሚገኘው የሚለው ለዚህ ነው ሲሉ ይናገራሉ። ከዚህ በፊት ስማችንን መግለጽ አንፈልግም በሚል ራሳቸውን ደብቀው አንድ ሰነድ አዘጋጅተው እንደነበረ ይታወሳል። በዚህ ሰነድ ህወሓት በወልቃይት በኩል መሿለኪያ መንገድ እንዲያገኝ ወልቃይትና ራያ በተባበሩት መንግስታት ድርጅት አሊያም በአሜሪካ ወታደር እንዲመራ በኢትዮጵያ የሽግግር መንግስት እንዲመሰረት ሰነድ አዘጋጅተው ብቅ ብለው ነበረ። በወቅቱ አቶ ልደቱ አያሌው ሰነዱ ለኢትዮጵያ ህዝብ ይፋ ሆኖ በርካታ ኢትዮጵያውያን በሚበሳጩበት ጊዜ ራሳቸውን ደብቀው ነበረ። ከሰሞኑ ግን የዚህ ሰነድ ዋነኛ ቀንቃኝና የጽሑፉ አዘጋጅ ራሳቸው ሆነው ብቅ ብለዋል። ይህን ጉዳይ በተመለከተ ጋዜጠኛ በበገላውና መሳይ መኮንን እሳት ለብሰው እሳት ጎርሰው ተከታዩን ሀሳብ አንጸባርቀዋል። አበበግላው ተከታዩን ሐሳብ አስፍረዋል። የልደቱ አያሌው ዋነኛ ጥላት ልደቱ ራሱ መሆኑን የሚገነዘበው አይመስልም ይላል። ከምርጫ 97 ውድቀቱ በኋላ በተደጋጋሚ እንደምንም ተውተርትሮ መልሶ ተነሳ ሲባል ራሱን ጠልፎ ይከሰከሳል። የሰሞኑ ግን የአሁኑ ይባስ የሚያስብል ነው ይላል። የኢትዮጵያውያን ትልቁ ውድቀት መጀመሪያ እንደዚሁም መጨረሻው ለህወሓትና ለትግራይ ህዝብ ያለን ጥላቻ መሆኑን ነግሮናል የሚለው አበበግላው ከነያሬድ ጥበቡ ሲያብራና ሌሎች ከህዋት ተፋተው የማይለያዩ ተቀጣይ የሴራ ቡድን አባላት ጋርም የሰላም ሐሳብ በሚል ለህዋት በሱዳን በኩል ኮሪደር ይከፈት በሚል የመሰሪ ዶስ ያዘጋጅተው ማቅረባቸው ግልጽ በሆነ ማግስት የኢትዮጵያ ህዝብ በጥላቻ ምክንያት ሀገሩን አጣ ይልናል ባይ ነው አበበግላው። አቶ ልደቱ ሆይ ሌላውን ተውና በጥላቻ አድርጎ ጥላቻ ታጥቆ ወረራ የፈጸመው ህዋት አንተ ተወልደ ባደክበት ላሊበላ የፈጸመውን ግፍና በደል ሳትሰማ ቀርተ ነው ወይ በሚልም ይጠይቃል። አበበግላው በሰደፍ እየተደበደቡ አፈሙዝ ተደቅኖባቸው በዘራቸው ምክንያት ብቻ እየተሰደቡ ባሎቻቸውና ልጆቻቸው ፊት እየተደፈሩ ሴቶች ይታዘቡኛል አትልም ወይ? በእርግጥ ላሊበላ የገነባውን ሆቴል እንዳለፈረሱ ብሰምተናል። እሱን እንደ ውለታ ቁጥር ካልሆነ በስተቀረ ያልወደመ ነገር የለም ሲልም ይጠይቀዋል። አበበ ሲቀጥልም ፖለቲካን ያለ እኔ ላሳር የሚል ከንቱ ሳቤ አደባባይ በወጣ ቁጥር ጎልቶ መታየቱ አዋቂነትን ፈጽሞ አያሳይም። እውቀት መሰረቱ
እውነት ነው። ህዋት ከተመሰረተ ጀምሮ በኢትዮጵያ ህዝብ ላይ በጥላቻ ተነሳስቶ ያደረሰው ግፍና በደል ባለም አቀፍ ደረጃ ተሰንዶ ያለ ሀቅ ስለሆነ ያንተ ምስክርነት አያስፈልግም ባይ ነው። የኢትዮጵያ ህዝብ በጥላቻ ምክንያት ትግራይን የሚያክል ታሪካዊ ህዝብና ክልል አጣ የሚለው ሐሰተኛ ትርክትህ ሌላውን ቀርቶ ህዋቶችን አያሳምንም ባይ ነው አበበ ገላው። ያው ውሻ በበላበት እንዲሉ ሆኖብህ ካልሆነ በስተቀረ ህዋት በጥላቻ ታውሮ በህዝባችንና ሀገራችን ላይ ያደረሰው ተዘርዝሮ የማያልቀው ወንጀልና ጥፋት በትንሽም ቢሆን ሳይገለጥልህ ቀርቶ አይደለም። የሐሰት መስካሪ ሆነ ታሪክ ለማዛባት ከመሞከር በፊት ራስን ምርምር። ህዝብን በሐሰት በጅምላ ስለወነጀልከው ክብሩም ታሪኩም አይቀየርም፣ በከንቱ አትድከም ብሎታል አበበ ገላው። መሳይ መኮንን ይቀጥላል። የመሳይ በቁጣ የተሞላ በሐዘን የተደገፈ ምላሽ ነው ለልደቱ አያለ ያስተላለፈው። ስለ ልደቱም ሆነ መሰሎች ለመጻፍ ብዙ ጊዜ ወን ያጥረኛል ይላል መሳይ መኮንን። እውነት ለመናገር በሰውነትም ይሁን በሞራል ይረከስኩን መስለኝ የሚለው መሳይ ለቃላት አጠቃቀሜ ይቅርታ ጠይቃለሁ ይላል። እንደ ጋሪ ፍረስ ፊት ያለውን ብቻ ማየት ስለመረጥኩም በጎን የሚጎነትሉትም ጭር ሲል አንወድም ብለው ለሚጮሁትም ጆሮዬን ጠርቅሜ አይኖቼን ከልዬ ነበር ለበርካታ ዓመታት የቆየሁት በሁለት ምክንያቶች ይላል መሳይ መኮንን። ስለ አቶ ልደቱና መሰሎቹ ላለመጻፍ የቆረጠበት አንደኛ ምክንያት ለእንደዚህ አይነት ስብናቸውን ላጡ፣ ሰውነታቸውን ላረከሱ፣ እድሜያቸውን ሲንዘላዘሉበት ለኖሩ ሰዎች እውቅና ላለመስጠት በሚል ነው ይላል። ሁለተኛ ምክንያቱ ራሱን ከመጥፎ ስሜት አምራቾች ጨለምተኞች ከሚያሰራጩት መርዛማ ወሬዎች ለመከላከልና ጤንነቱን ከሚያቀውሱ መረጃዎች ለመጠበቅ ነው ይላል። እነዚህ ቦታ ተሰጥቷቸው ስማቸው ተነስቶ ውድ ጊዜያችንን ሰውተን የመሰማቸው ሊሆኑ ፈጽመው የሚገባቸው አይደሉም ባይ ነው። ሲቀጥልም ከእንደዚህ አይነት ፖለቲካዊ ሞታቸውን በቁማቸው ከጨለጡ ግለሰቦች የምናገኘው አንዳች የረባ ነገር የለም ሲልም አክለዋል። እውቀት እንዳይሰጡ ነገር ከእውቀት ጋር ወደና ጀርባ ናቸው። አርአያ ይሆኑም ነገርም ስብናቸውም ከሞቱት እንጂ በህይወት ካለው ጋር የሚነጻጸርም አይሆንም ይላል። ስለምን ስለነዚህ የትውልድ ኩሶች የሀገር እርግማኖች ወርቃማውን ጊዜያችንን እናባክናለን ምን እንዳያመጡ ይላል መሳይ መኮንን። በአርማዶ ሲንጫጭ ቢሉ ሲለፈልፉ ቢያድሩ የሲኒ ውስጥ ማዕበል መፍጠር የማይችሉ የፈንዲሻ ፖለቲካ ቀንቃኞች ዘንድ ምን ጉዳይ ኖሮን ይሆን አጀንዳ አድርገን የከበረ ገጻችንን ለማርከስ የፈቀድ ነው ሲልም ይጠይቃል። እውነት ለመናገር መሬት ላይ ህይወት የላቸውም ምላስ ብቻ። እኛ ስለምንሰማቸው ምላሳቸው አየር ላይ ሲደረዝና ተጽዕኖ ይፈጥራሉ ብለው የሚያስብ ካለ ከነዚህ ሰዎች ባልተናነሰ መልኩ የሀገር ሸክምና ጠንቅ ነው ብሎ መደምደም ትክክል ነው ብሏል መሳይ መኮንን። በመጨረሻም እነዚህን ሰዎች ማለትም አቶ ልደቱና መሰሎቻቸውን እርሷቸው። ብዙ ስራ አለብን። ኢትዮጵያ ነገዋ በተስፋ የተሞላ ነው። ጊዜ የለንም። ከሙታን መሃል ስለምን መልካም ነገር ትጠብቃላችሁን በሚልም መሳይ መኮንን የአቶ ልደቱን ሰሞንኛ አወዛጋቢ በርካቶችን ያበሳጨ ንግግርና አቋም አስመልክቶ በሰጠው ምላሽ። ውድ ሸገር ታይምስ ቤተሰቦች ልዩ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰና ጊዜ እንዲውላችሁ ተመኘን። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።